أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ودنا يتكبراتشو مسلم واندموچنا هتوچه اندمنا الدراتشو እንደምን አላችሁ? እንደምን አመሻችሁ? ረመዳን እንዴት ነው? ዒባዳም ጾሙም ሰላቱም ሁሉ ነገር ኸይር ነው? አላህ ይቀበለን፣ አላህ ይቀበላችሁ። ኢንሻአላህ እንግዲህ ያው የዛሬው አጭር መልእክቴ በኢስቲግፋር ዙሪያ ይሆናል። ረሱላችን አለይሂ ሰላቱ ወሰላም ወደ ሚንበር ላይ ሲወጡ 3 ጊዜ አሚን እያሉ ወጥተዋል። ከዛም ከሚንበር በወረዱ ጊዜ በሰሃቦች ረዲየላሁ ዐንሁም ጥያቄ ቀረበላቸው። ወደ ሚንበር ሲወጡ 3 ጊዜ አሚን እያሉ ወጥተዋል፣ ምንድን ነበር ብለው ሲጠይቋቸው የአላህ መልእክተኛ 3ቱ አሚኖች ምን እንደሆነ አብራርተውላቸዋል። ዛሬ ከኛ ጾም ጋር የሚገናኘው አንደኛው አሚን የተባለው ምንድን ነው? መላኢካው ጅብሪል እኔ ዘንድ መጣና እንዲህ አለኝ አሉ አለይሂ ሰላም፣ መን አድረከ ረመዳን፣ የረመዳንን ወር አግኝቶ አላህ በሕይወትና በጤና አቆይቶት፣ ፈለም ዩግፈር ለህ፣ ስለ ኃጢአቱና ስለ ጥፋቱ የጌታውን ይቅርታ በመጠየቅ የኃጢአት ስርየትን ወይም ምህረትን የማያገኝ የሆነ ፈማት፣ በዛው ሙቶ ደግሞ ፈደኸለ ናር፣ እሳት የገባን ሰው فأبعده الله الله كرحمته يارقو قلت آمين اني آمين بيالهنا انتم آمين بلالين انيم آمين قالوا يا الله ملكتنيا الله يطبقن كالله رحمت نديرقو دعاء تدربوباتشو آمين كتبالباتشو سوت الله يادرغ ايه رمضان لنيا تلك فرصان بزي برمضان ور بهوت مگنيت لتتكمبت سو تلك الدل نو በሌላ ጎን ደግሞ ኢብቲላ ነው፣ ፈተና ነው። እንደኛው በህይወት የነበሩ ጤናማ የነበሩ ሰዎች ከረመዳን በፊት ወደ አኺራ ሄደዋል። አላህ ግን እኛን በህይወት አቆይቶናል፣ ሊፈትነን ነው። ትጠቀሙበታላችሁ ወይስ ምን ታደርጋላችሁ እያለን ነው። በዚህ ወር ውስጥ መጠቀም ከሚገባን ነገር አንዱ ኢስቲግፋር ነው ማለት ነው። ሰዎች ነን፣ እንሳሳታለን፣ ኃጢያትን እንሰራለን። የኃጢአት ደረጃው ይብዛም ይነስም የአንደኛችን ከሌላው ይለያይም፣ ሁላችንም ጥፋት ውስጥ ነው ያለነው። ረሱላችን አለይሂ ሰላቱ ወሰላም ኩሉ በኒ አደመ ኸጣኡን ወኸይረል ኸጣኢን አተዋቡን፣ የአደም ልጆች ሁሉ ተሳሳቾች ናቸው፣ ከተሳሳቾች ሁሉ በላጩ ተመላሾች ናቸው ስላሉ በተውበት ወደ ጌታ አላህ መመለስ አለብን። አላህ በየትኛውም ጊዜ ማህሪ የሆነ አምላክ ነው። በ12ቱም ወራቶች በ29ም ሆነ በ30ውም ቀናቶች በ24 ሰዓቱም ጊዜ ተውበት ኢስቲግፋር በሩ ዝግ አይደለም። በተለይ ግን ረመዳን ስፔሻል የሆነ ወር ነው። በዚህ ወር ላይ ልንጠቀም ይገባናል። አላህ ራሱ ማሳወቆናል፣ ነቢ ዒባዲ አንኒ አነል ገፉሩ ራሂም፣ እኔ ማለት አዛኙና ሩህሩህ መሃሪ መሆኔን ለባሮች ያሳውቅ ንገርልኝ ነው ያለው። ከአላህ ስሞች መካከል አንዱ አልገፋር የሚለው ነው። ምህረተ ሰፊ የሆነ አምላክ በመሆኑ ወንጀላችንን በማሰብ ሁላችንም ኢስቲግፋር ልናደርግ ይገባናል። ኑህ አለይሂ ሰላም ለህዝቦቹ ወቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ፣ ጌታችሁን ምህረት ጠይቁት፣ እርሱ ምህረተ ሰፊ አምላክ ነውና። ዩርሲል ሰማአ አለይኩም ሚድራራ፣ የኃጢአት ምህረት ብቻ ሳይሆን ዝናብንም ከበላያችሁ ያንቧቧላችኋል፣ ያወርድላችኋል ነው ያላቸው። ወዩምድድኩም ቢአምዋሊን ወበኒ፣ ልጆችንም ንብረትንም ሁሉ ይሰጣችኋል ነው። ኢስቲግፋር ጥቅሙ የኃጢአት ስርየት ብቻ ሳይሆን ሪዝቅን ያስገኛል፣ ንብረትን ያሰፋል። ሀታ በመሃንነት በሽታ እንኳ የተጠቃ ሰው በአላህ ፈቃድ በአላህ ችሎታ በኢስቲግፋር ሰበብ ልጅንም ሊያገኝ ይችላል ማለት ነው። ስለዚህም ኢስቲግፋር ላይ መበርታት መቻል አለብን። በዚህ ወር ላይ ኃጢአታችንን ማሰረዝ አለብን። ኢስቲግፋር ለማድረግ አላህን ይቅርታ ለመጠየቅ የተራዘመ ጊዜ አይጠይቅም።
አላህን ይቅርታ ለመጠየቅ ልዩ ቦታ አያስፈልገውም። አላህን ይቅርታ ለመጠየቅ ልዩ ቋንቋ አይጠበቅብንም። ኃጢያተኛ መሆናችንን የሚያምን ልብና ከአላህ ይቅርታን የከጀለ ልብ ነው የሚያስፈልገው። በተሰበረ ልብ፣ ኃጢያተኛ መሆኑን ባመነ ልብ ያ ረቢ ማረኝ በማለት አላህን ልንጠይቀው ይገባል። ዛሬ በዚህ በዱንያ አይባችንን እንደሸፈነው በአኺራም እንዲሰትርልን እንዳያዋርደን፣ ዛሬ በዚህ በዱንያ ላይ ታጋሽ ጌታ እንደሆነው ሁላ አኺራም እንዳይቀጣንና እንዲምረን ከወዲሁ ካንተ ውጪ ምህረትን የሚያወርድ የለምና ማረን በማለት አላህን ልንጠይቀው ይገባል። ስለዚህም እቺን ፍርሳ እንጠቀምባት፣ ኢስቲግፋር እናድርግ። አሚን ከተባለባቸው ሰዎችም አንሆንምና ማለት ነው። ስለዚህም በኢስቲግፋር ላይ አደራ። ከወንጀል ነፃ መውጣትን የመሰለ ምንም ነገር የለም። አላህም በሱረቱ ዙመር ቁጥር 53 ላይ أعوذ بالله من الشيطان الرجيم قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله نانتا بنفسوچاچو لاي حطيات بمسرات وسن يالفاچو باروچي هوي لا تقنطوا من رحمة الله كني إذنت ماچيم ميهون ماچي تسفا اندات قورطو إن الله يغفر الذنوب جميعا እኔ ኃጢያቶችን በጠቅላላ እምራለሁና ይላል። አላህ የማይምረው ምንም ኃጢያት የለም። ወለው ካነ ሽርክ፣ ሽርክ እንኳ ቢሆን ባለቤቱ ተውበት አድርጎ ወደ አላህ ከተመለሰ አላህ ይምራል። ኢነሁ ሁወል ገፉሩ ራሂም፣ መሐሪና አዛኝ ማለት እርሱ ብቻ ነው። ስለዚህም አላህን ይቅርታ ልንጠይቅ በተደጋጋሚ ተውበት ልናደርግ ይገባል። ረሱላችን ዓለይሂ ሰላቱ ወሰላም ምንም ጥፋት ምንም ኃጢያት ሳይኖርባቸው እንኳ والله اني لا استغفر الله في اليوم اكثر من 70 مره لا استغفر الله واتوب اليه في اليوم اكثر من 70 مره بيقنوا ود الله استغفار ادرغالو توبتن ادرغالو كسبا غيزي بلا يالو نو سبا طفات سرتو ايدلم توبت مادرك درجانم كف يادرغال ኃጢያትን ያጠፋል ብቻ ሳይሆን አላህ ዘንድ ደረጃንም ከፍ ስለሚያደርግ እኔም እናንተም በኢስቲግፋር እንበራታ። አላህ ይርዳን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።